ኩላሊት በሽታ እንግዲህ አሁን እንደምታቂው አሁን በጣም አሳሳቢ የሆነ መጥቷል። ህክምናውም ደግሞ እጅግ በጣም ውድ ነው። በተለይ የጥበቱ በየሳምንቱ በቀን በሳምንት 3 ጊዜ ድረስ ነው የሚታጠቡት እና በጣም ከባድ ወጪ ነው፣ ውድ ነው ጥበቱ። ያሉትም ደግሞ ኢትዮጵያ ውስጥ ደግሞ በጣም የተወሰኑ ቦታዎች ላይ ነው የሚገኙ። ስለዚህ እዚህ ደረጃ ላይ ከመድረሳችን በፊት ግን ራሳችንን ልንከላከልባቸው የሚገቡ ነገሮች አሉ። እዚህ ቦታ ከመድረሳችን በፊትና እነዚህ ነገሮች ምንድናቸው የሚሉትን አምስት ነጥቦችን አነሳለን ማለት ነው። እሺ። የመጀመሪያው ከአምስተኛ እንነሳና የመጀመሪያው ራሳችንን ማከም ማቆም ነው። ማለት አሁን ራሳችን ስንታከም በሐኪሞች የሚታዘዝልን መድኃኒቶች አሉ አይደል? እነሱን መውሰድ ያው ግዴታችን ነው። ከዛ ውጪ ግን አሁን አንዳንዴ ለሆነ መድኃኒት የሆነ መድኃኒት ሲሰጠንና ሳይሻለን ሲቀር ቆይልድ ገማት እስኪ ብለን እንወስዳለን አንዳንዴ አይደል? ለሆነ በሰዓታት ውስጥ የሆነ ለውጥ ካላሳየን እስኪ ልድ ገማት እያልን እንወስዳለንና መድኃኒት ደግሞ በተፈጥሮ መርዛማ ነው። ምንም ጥያቄ የለውም። መርዛማ ነው ሰውነታችን ሲገባ ኩላሊትና ጉበታችን ነው ይሄን ስራ የሚሰሩትና ለኩላሊታችን ትልቅ ስራ ጫና መፍጠር ነው ይሄን መርዛማ ነገር እንዲያጣራ። እና ስለዚህ ሐኪሞች የሚያዙልን መድኃኒት በአግባቡ የተለያየ መድኃኒቶች ማለት ያው የተለያየ መድኃኒቶች በአግባቡ እነሱ የሚያዙልን ብቻ እንድንወስድ እንደገና በራሳችን ፍቃድ ደግሞ መጨመር የለብንም እንወስደው መድኃኒት። ስለዚህ ይሄን አንደኛው ራሳችንን ማከም ማቆም ያለብን ነው። ሳንታዘዝም ራስ እኮ የመግዛት ነገር አለ። አዎ ሳንታዘዝ በቃ እንዲሁ ለመር ነው አለዝም ብለን ሙስሊም ለምሳሌ አሁን አንደኛው ለራስ ምታት ይያልን እንወስዳቸው መድኃኒቶች አሉ። እነዚህ ፓራስታሞል፣ ፓናዶል፣ አድቪል የተለያዩ የራስ ምታት መድኃኒቶች ፔን ኪለር የሆኑት ማለት ናቸው። እነሱም ወሰድ ያው መርዛማ ናቸው። ስለዚህ ቀደም እንዳልኩሽ ለኩላሊታችን ሌላ ጫና መፍጠር ነው። በአግባቡ ስራውን እንዳይሰራ ጫና ይፈጥርበታል። ቶክሲክ ስለሆኑ ያ ነገር ስለሆነ ራሳችንን የማከም ነገሩን ማቆም አለብን። በሐኪሞች የሚታዘዙልን መድኃኒቶችን ብቻ በአግባቡ መውሰድ አለብን። በጣም ልክ ነው። ሌላው ሽንታችንን ይሄ ማፈን ነው። አንዳንዴ በጣም ሲወጥረን በቃ ቀን ሙሉ ይዘነው ልንውል እንችላለን። ወይ ምሳ ሰዓት አንዴ ከመጣብሽ ማታ ማታ አንደኛ አሁን እያልሽ የቆይሽ የምትሄጂበትና ቤት እስከምትገቢ ድረስ የምትጠብቂበት ሰዓት አለ፣ አፍንሽ የምትቆይበት። አዎ ለዚህም ራሱ የማይመቹ ቦታዎችም ልንሆን እንችላለን። ስራ ቦታችን ምናልባት ስራ ላይ ከሆነን፣ ካፌዎች አንዳንድ ቦታዎች ንጹህ ሳይሆኑ ሲቀሩ ይሁን የሚያስገድዱ ቦታዎች ደግሞ አሉ እንድትቆይ። አዎ እንደዛ እንዳሉ ሁሉ ደግሞ አንዳንዶች ደግሞ ከቤታቸው ውጪ ደግሞ የትም መጠቀም የማይፈልጉም ሰዎች አሉ በባህሪያቸው። ይሄ ሽንት ማፈን ግን በጣም ለአሁንም ለኩላሊታችን ትልቅ ተጽዕኖ የሚፈጥርበት ነው። አሁን ኩላሊታችን አንደኛው ትልቁ ስራው ደምን ማጣራት ነው አይደል? ያ ደም ከተጣራ በኋላ የተጣራው ነገር ንጥረ ነገሩም ሊሆን ይችላል ፈሳሹ ከተጣራ በኋላ የሽንት ፊኛችን ውስጥ ነው የሚቀመጠው። እዛ ሽንት ፊኛችን ውስጥ ከተቀመጠ በኋላ እንዲወገድ ለምሳሌ አሁን ሽንት ፊኛችን ሊይዝ የሚችለው ከ120 እስከ 150 ኤምኤል ብቻ ነው መያዝ ያለበት። ከዛ በላይ ከሆነ ያለ አግባብ ያ ነገር እንዲለጠጥ፣ ያ ነገር በመለጠጡ ደግሞ ኩላሊታችን በአግባቡ የማጣራት ሂደቱ እንዲያስተጓጉል ያደርገዋልና ይሄ እንደዚህ አይነት ነገሮች ደግሞ ይሄን በአግባቡ ኩላሊታችን የማጣራት ሂደቱ የሚስተጓጉልበት ከሆነ እንደ ኩላሊት ጠጠር አይነት በሽታዎች ሊያመጣብን ይችላል። ስለዚህ ይሄ ሽንት ማፈኑ ተገቢ አይደለም። በመጣብን ሰዓት በቆየ ቁጥር ሽንቱ ውስጡ ያለው ባክቴሪያ አለ። እሱ ባክቴሪያም ተመልሶ ወደ ኩላሊት የመሰራጨቱ ነገር ይበዛል። ሌላ ኢንፌክሽን የመፍጠሩም ነገር ይኖራል። ስለዚህ ይሄ ሽንታችንን የማፈኑን ነገር ማቆም አለብን ማለት ነው። ሌላኛው ሶስተኛ ላይ ያለው ውሃ መጠጣት ነው። ውሃ መጠጣት በጣም ሰፊ ጥቅም አለው። በጣም ብዙ ጥቅሞች አሉት። አንደኛው ሰውነታችን የውሃ እጥረት እንዳይኖርበት፣ ይሄ ዲሃይድሬት እንዳይሆን በጣም አገልግሎት ይሰጠናል። ለኩላሊት ደግሞ እነዚህ ሶዲየም ክምችት ሊኖር ይችላል ወይም ቶክሲክ የሆኑ ይሄ መርዛማ የሆኑ ነገሮች ሊኖሩ ይችላሉ። እነሱን ማስወገድ እንድንችል በጣም ውሃ በመውሰዳችን ምክንያት እነዚህ አሁን ሶዲየም ሲከማች ራሱን የቻለ ጠጠር ይፈጥርብናል ኩላሊታችን ላይ። ስለዚህ ያ ነገር እንዳይከማች ውሃ በጠጣን ቁጥር ግን ያ ነገር ታጥቦ እንዲወጣ የማድረጉ ነገር ስለሚኖር ውሃ መጠጣት በጣም ጥቅም አለው። እንዲሁም ደግሞ ቶክሲክ የሆኑ መርዛማ የሆኑ ነገሮችንም እንዲወገድ ያደርጋል። ስለዚህ በቀን ከ4-6 ብርጭቆ ውሃ መጠጣት አለብን ይባላል። ጤናማ ኩላሊት እንዲኖረን ከ4-6 ብርጭቆ ውሃ መጠጣት አለብን። አንዴ ግን ለምሳሌ አሁን አንድ የኩላሊት ጠጠር አንዴ ኩላሊታችን ላይ ፎርም ካደረገ ከተመሰረተ ግን ከ2-3 ብርጭቆ ብቻ ነው መጠጣት ከ2-3 ብርጭቆ መጠጣት አለብን። ያም የሚሆነው አንደኛው
ተጨማሪ አሁን ሶዲየም ያልኩሽ ሶዲየም ክሎራይድ አሁን ለምሳሌ ጫውን እንስጣለን አይደል ሶዲየሙ ጠጣሪ መፍጠር ነገር ይኖራል ስለዚህ ከሁለት እስከ 3 ብርጭቆ ምንወስደው ሶዲየሙ አንድ ክሶነታችን ውስጥ ከገባ በኋላ አንድ ፎርም ካደረገ በኋላ ጠጠሩን በዛ ላይ እየተከመረ ሌሎች ጠጠሩ ያደገ እንዳይሄድ ውሃ መሰራለብን ከሁለት እስከ 3 ብርጭቆ ነው እነሱን ያጠበ እንዲወስልልን ማለት ነው ከዛ በተጨማሪ ግን ውሃ የደመጠናችንን እንደጠበ ስለዚህ ከዛ በላይ ጤነኛ የሆነ ሰው ጨው መጠቀም የለበትም ተብሎ ይነገራል እሱን ካልቻልን ግን አሁን አንዳንድ ጊዜ ደግሞ ታሽገው የሚሸጡ ምግቦች አሉ አይደል የጨው መጠናቸውን ስለማናቅ ባንስ ደስተሻለን በተለይ እድሜያችን እየገፋ ሲሄድ ከ30 እስከ 40 አመት በሚሆነን ሰዓት ላይ የኩላሊት በተፈጥሮ ከ10% የኩላሊት ስራው እየቀነሰ ይሄዳል ስለዚህ እድሜያችን እየገፋ ሲሄድ የኩላሊታችንም ስራ እየቀነሰ ስለሚሄድ እንደዚህም በዛው ልክ እየጨመረ ይሄዳልበት ጨው መጠቀማችን ነገር እየቀነሰ ይሄዳልበት ሆቴል የሚመገቡም ነገር ቢቀንስ የተሻለ ነው ይባላል የጨው መጠኑ ስለማናቀው ማለት ነው ሌላኛው ተያዥ በሽታዎችም ሌላኛው ነው የሚጨርሻው ማለት ነው ተያዥ በሽታዎችን መከላከል ነው እንደ ንስኳር የደም ግፊት የልብ በሽታ አብዛኛው የኩላሊት በሽታ 50% የሚፈጠረው ኩላሊት በሽታ አብዛኛው ሁለተኛ ደረጃ ነው የሆኑ በሽታዎችን ተከትሎ ነው የሚመጣው ልክ እንደ ንስኳር የደም ግፊት የልብ በሽታን ተከትሎ ነው የሚመጣውና ስኳር በሽታ ያለባቸው ሰዎች በክትትል ሲያደርጉ ስኳር በሽታቸውን በዛው የኩላሊት ምርመራውንም አንድ ላይ ያደረጉ መሄድ አለባቸው የደም ግፊትም ያለባቸው በተለይ ከ140 በ90 በላይ የሆኑ ሰዎች ለከፍተኛ የኩላሊት በሽታ የሚጋለጥ እድላቸው እየሰፋም ስለሚሄድ እነሱም ክትትል ማድረግ አለባቸው እንደገና እነዚህ በሽታዎች እንዴት እንከላከላቸው ካልን ጤናማ የሆኑ ምግቦችን በመመገብ ስፖርታዊ እንቅስቃሴ በማድረግ የህክምና ክትትል በማድረግ ወርሃይም ሊሆን ይችላል በየ3 ወሩም በየወሩም ሊሆን ይችላል እንዲሁም ደግሞ አመታዊ የሆነ የጤና ምርመራን በማድረግ መከላከል እንችላለን ስለዚህ ቢያንስ እነዚህን 5 ነገሮች በእናደርግ በሰፊው የኩላሊት በሽታን መከላከል የምንችልበት አጋጣሚዎች አሉን ማለት ነው።